ማንኛውም ቴክኖሎጂው አለ ግን እንደፈለኩት አይደለም ተፈለኩት ደረጃ አልደረሰም ላፓሮስኮፒ መሳራበት ገዙልኝ ደስ ይለኛል አልኳቸው ያንን ኦፍ ኮርስ ገዙት ወደ 100,000 ዩሮ ምናምን ፈጅ ነው ይሄን ማስገባት ከፈለክ የንግድ ፈቃድ ማውጣት አለብህ እኔ ነጋዴ አይደለሁም ገንዘብም ላግኘት አልፈልግም እንዲሁ ልሰራበትና ለሰው እንደርስ ነው የፈለኩት በነፃ ስላቸው አይሆንም ብሎ ሁለት አመት ጉምሩክ ተቀመጠ ፕሮጀክት የምናባኝ ብዙ ኮንፈረንስ ማድረግ ያለው እዚህ ሞባይል ላፓሮስኮፒክ ሰርጀሪ ይመለ ማለት ተንቀሳቃሽ ምክንያቱም ባን ፒካፕ ላይ ተጭኖ የትም ቦታ ሄዶ ስቲሜን ይዤ በቃ ወዳው ራሴ መገጣጠል ስለምችል በቃ በነፃ ሰዎቹ እንዳቀበት ነው የፈለኩት ታገባ ሴት አዘጋጀን ይሄው መጣለች ቆንጆ ልጅ ምናምን ነው የመጀመሪያው እርምጃ ያቺን እርምጃ ስላደርጉ በደንብ መራመድ ሳይወድቁ እንቅፋት ሳይመታ ምናለት እሱ ነው ከዛ በኋላ እንደዚህ ከቀጠሉ አንድ እርምጃ አት ታይም እርምጃዎቹ ተከምሮ ትልቅ ጉዞ ለማጋዝ ይቻላል እዚህ እና አሁን ምል እቺ ሰከንድ እና እቺ ደቂቃ ማንም አትወል ወስድብኝ አይችልም የራሴ ሀብት ነች እና እሷ ላይ ብዙ ለመስራት ይችላለሁ ይሄ ነው ኖሮዬ አንድ ሰው ሲወለድ ሞቱ ፕሮግራም ደሆነዋል ፕሮግራም ደሆነዋል ግን መቼ እንደሆነ አይታወቅም እንደ መሬት መንቀጥቀጥ አይነት ነገር ነው አንዳንድ ጊዜ እና ትልቅ እንትን ረብሻ የሚያመጣ ነው በመንፈስ አዜ ስኩል ቦት ስኩል ባስ እንደምባለው በሱ ትምህርት ቤት ሄዱ ነበረ እና እነሱ ደግሞ ትምህርት ቤት ባሉ ጊዜ አባቶች ወስደው ቱሪስት ማመላለሻ እንዲሆን ነበረ ያንን ሁሉ በደንብ አልተጠቀሙበትም ራሱን የወደደ ሰው ሌሎችንም ሊወድ ይችላል ራሱን የማይወድ ሌሎችን ሊወድ አይችልም አንድ እጁን ዘርግቶ ሲቀበል የት ነው ያለው የምሰጠው የት ነው ያለው የምሰጠው ላይ ነው የምቀበለው ታች ነው ትንሽ ስሰጥ ብዙ አገኛለሁ ራሱ ገንዘብ እንደስታ የሚያመጣ አይደለም ከመጽሐፎት አንድ ክፍል ላንብብልዎት። ሰኔ ወር መጀመሪያ ላይ በ12 ዓመቴ ከመወደው ገጠር ተለየው። እናቴን ደና ሁኚ ብዬ እንደተሰናበትኩ ወደ ኋላ ዙሬ እንኳን ሳላይ ወደ ፊት ለፊቴ ብቻ ያየው መጓዝ ጀመርኩ። ይሄ አብሮኝ የቀጠለ የህይወት ዘይቤ ነው። ሁልጊዜ ወደ ፊት ለፊት ብቻ እንጂ በጭራሽ ወደ ኋላ አለመመልከት፣ ያለፈ ታሪኬ ያስተማረኝን ብቻ በማስቀረት ያለፈውን ሁሉ መርሳት፣ ስለ እናቴና ስለ ገጠር ህይወቴ አብዝቼ ካሰብኩ ለመለየት አዳጋች እንደሚሆንብኝ አውቃለሁ ይላሉ። ወደ ኋላ የሚጎትቱን ብዙ ነገሮች ሲኖሩ እንዴት ነው ሁልጊዜ ወደ ፊት ለፊት ብቻ መመልከት የሚቻለው? እሱ እንግዲህ ከእንትን ከኑሮ መጣ ነው ማለት ከልምድ ነው። ራሴ እንግዲህ እሱንም ራሴ እንትን የወሰንኩት የኑሮ ፊሎሶፊ ነው ማለት አሁን የደረስኩበት ደረጃ እርግጥ አሁን ክሊር ነው። በፊት ግን ትንሽ እርግጥ ቴምቴሽን አለ፣ ቀላል አይደለም። ግን እኔ የምፈልገው እዚህ እና አሁን ምል ፊሎሶፊ ፈጠርኩኝ ለራሴ ማለት ለኑሴ ኑሮ ይሄ ነው ኑሮዬ። ብዙ ነገር በትንንሽ እርምጃዎች ብቻ መሄድ እንዲሆን አደረግኩኝ። አንድ ሩቅ ቦታ ለመሄድ መጀመሪያ በአንድ እርምጃ ነው፣ አንድ እርምጃ በኋላ ሁለተኛ እርምጃ፣ እንደዚህ የሚል ነገር አለ እና በእያንዳንዱ ደረጃ አንድ ቦታ ለመሄድ ምንድን ነው የመጀመሪያው ዋናው የመጀመሪያው እርምጃ፣ ያቺን እርምጃ ስላደርጉ በደንብ መራመድ ሳይወድቁ እንቅፋት ሳይመታ ምናለት እሱ ነው። ከዛ በኋላ እንደዚህ ከቀጠሉ አንድ እርምጃ አት ታይም እርምጃዎቹ ተከምሮ ትልቅ ጉዞ ለማጋዝ ይቻላል። ኑሮም እንደሱ ነው ይመጣል። ብዙ ነገር እንደ አናሎጂ ነው የማደርገው እኔ እና የተራራም አናሎጂ ብዙ እናገራለሁ እና እንግዲህ አሁንና እዚህ ማለት እሱ ነው። እሱ ደግሞ የራስ ሀብት ነው ለማለት ይቻላል። አሁን ያለንበት እቺ ሰከንድ እና እቺ ደቂቃ ማንም አትወል ወስድብኝ አይችልም የራሴ ሀብት ነች እና እሷ ላይ ብዙ ለመስራት ይችላለሁ። ያለፈውን የትናንትናው ነው ሄደዋል፣ ምን ይደረጋል? ለመያዝ አይቻልም፣ ወደኋላ መጎተት አይቻልም። ሰዓት ጊዜ በቃ ያለፈው አለፈ እና ባለፈው ጊዜ
ችግር ራስን መረበሽ ዋጋ የለውም። እንዲሁ መጨነቅ ነው እንጂ ምንም ፖዚቲቭ ነገር አያመጣም። የወደፊት ወደፊት አረቅራቅ ያለ ወደፊት ነገ ተነገወዲያ የዛሬ ዓመት የዛሬ 10 ዓመት እሱ እርግጥ ሰዓት ራሱ ይሄዳል፣ መሬት እየዞረች ነው። የዛን ጊዜ እንግዲህ ሰዓት እየተደመረ ነው የሚሄደው እና እሱ ላይ ደግሞ እሱም ላይ ምንም ስልጣን የለንም፣ ምንም ጉልበት የለንም። ነገር ግን ያችን እንግዲህ መጀመሪያ ያለችንበትን ጊዜና ያለችንበትን ቦታ እሷን በመጠቀም ነው ወደፊት መሄድ የምንችለው። እርግጥ ፕሮጀክት ሊኖረን ይችላል፣ ወደፊት እንትን አስተሳሰብ አለ፣ ግን የስራ እንትን መሳሪያ አይደለም። ፕሮጀክት ለማድረግ ይቻላል፣ ምናልባት እንደዚህ ማድረግ ጥሩ ይሆናል ይባላል። ነገር ግን ምንም ለመስራት አይቻልም፣ ገና ሩቅ ነውና። ነገር ግን ይሄን ደግሞ ለመመስረት ለመገንባት ይችን ያችን ሞመንት ያለችውን ኢንስተንት መጠቀም ያስፈልጋል። በሱ ነው እንግዲህ ብዙ ነገር ወደ ርቄም ለመሄድ የቻልኩት ወደ ትልቅም ዳገት መውጣት የቻልኩት ነው ምለው እና ከሰው ጋር ያለን ዝምድና ቢሆን ያው ነው ማለት። ብዙ ስለ እናቴ ብዙ ስለ አካባቢ ባስብ ኖሮ አሁን ያለሁበትን ነገር ማከናወን አልችልም ነበረ። በሱ ነው ትንሽ ጥንካሬ የሰጠኝ እሱ ይመስለኛል። ኮንሰንትሬሽኑ በአሁን መስራት በምንችልበት ጊዜና ቦታ እሱ ላይ ብዙ ከጥቅም ከተጠቀምን ኤፊሽንት እንሆናለን ነው። እንደውም ከዚህ ጋር አያይዘው አንድ የተናገሩት ነገር አለ፣ በህይወቶ ብዙ ያጧቸው ሰዎች አሉ ልጆትን ጨምሮ ወንድሞትን ቅርብ የሚሉት ሰዎችን አጥተዋል፣ ግን ደግሞ ወደፊት መራመድ አለብን ብለው ይናገራሉ። እስቲ በዚህ አጋጣሚ በህይወታቸው የሚያስፈልጓቸው ሰዎች ያጧቸው ሰዎች አሉና እነዚህ አይነት ሰዎች እንዴት ነው ያንን ጊዜ ትተው ወደፊት መጓዝ የሚችሉት? እርሶ ካለዎት ኤክስፒሪየንስ ሞት እንግዲህ ሞት ምንም ማድረግ አይቻልም። ሞት ከኑሮ ጋር የሚሄድ ነው። ኑሮና ሞት አብረው የተያያዙ ናቸው። አንድ ሰው ሲወለድ ሞቱ ፕሮግራም ሆነዋል፣ ግን መቼ እንደሆነ አይታወቅም እና መጨነቅ ለሱ ዋጋ የለውም። ምክንያቱም ይመጣል፣ ራሱ አንድ ቀን ይመጣል ባልታሰበ ጊዜ እና አንድ ሰው ደግሞ እንግዲህ እርግጥ ቅርብ የሆነ ልጅ፣ ወንድም፣ አባት፣ እናት በቅርብ የሆኑ ሰዎች ሲሞቱ እርግጥ ሀዘን አለው። እሱ ምንም ለማድረግ አይቻልም። ምክንያቱም ትልቅ ጉድለት ነው። እንደ መሬት መንቀጥቀጥ አይነት ነገር ነው አንዳንድ ጊዜ እና ትልቅ እንትን ረብሻ የሚያመጣ ነው በመንፈስ። ነገር ግን ማልቀስ ያስፈልጋል። እርግጥ እሱ ፈዋሽ ነው። እንባ ማውጣትና ማልቀስ መርዶ እንትን ማድረግ በተወሰነው በዛን ጊዜ እርግጥ አስፈላጊ ነው፣ ራሱ ፈዋሽ ነው እና ከዛ በኋላ ግን የሄደው ሄደ በቃ አይመለስም። በሱ ሀዘን ብቻ መኖር ኑሮ አይደለም። አንድ መፍቼ ምናልባት መፍቻ ምን ማድረግ ነው ራስን ልግደልና እኔም ልሂድ ማለት አለ። እሱ አንድ ምርጫ ነው። ነገር ግን ኦፍኮርስ ራስን መግደል ምንም ነገር አያመጣም፣ ራስ መሄድ ነው። ከዛ እርግጥ ነገሮች ሁሉ ያልቃሉ። ይሄ ግን የጉልበት ነገር አይደለም፣ ድካም ነው እንደዚህ ማድረግ ግን ጉልበት ከተባለ ልጠንክርና እነሱ ሄደዋል፣ እኔ ግን እዚህ ካለው መኖር አለብኝ። መኖር ደግሞ በሙሉ መኖር አለብኝና ይህ በሀዘን መኖር አይቻልም። እሱ ኑሮ አይደለም እና ማሰብ እርግጥ አለ፣ መርሳት አይቻልም። ነገር ግን አብሮ መኖር ነው። አብሮ መኖር ከሞቶ ዘመድ ጋራ እሱ መንፈሱ አለ። ምን እንትን መታወቅ እንትን ሁልጊዜ ጥሩ የሰሮቹ ነገሮች አሉ፣ እነሱን ቀስሞ ራስን ደግሞ እንትን ማኖር በመሆን በተቻለ መጠን በደስታ ምንም እንኳን ሀዘን ቢኖር በደስታ ካልኖሩ ኑሮ አይደለም እና ምክንያቱም እንትን አለን እኛ ራሳችንን እንትን ግዴታ አለን። ግዴታ ማልመኖር ማለት ራስን ትንሽ ማስደሰት ያስፈልጋል። ያለዛ ለምን ይኖራል? መሬት ላይ ያለ ነው
በደስታ መኖር ነው። እሱ እንትን የባዮሎጂ እንትን ፍላጎት ነው። እኛ ሰው እንሰሳም ሆነ ሰው በምኖርበት ጊዜ ራሱን እንትን ራሱን መውደድ አለበት። ይመገባል፣ ሲመገብ እንዲኖር ነው። መውደቅ አይፈልግም፣ መቁሰል አይፈልግም፣ መታመም አይፈልግም። ያ ሁሉ ራስን መውደድ ነው እና ለምን የሚያሳፍር ነገር አይደለም። እሱ ራስን መውደድ ለምን እንትን ይላል። ራስን መውደድ እርግጥ የተወሰነ መሆን አለበት። ይሄ በጣም ራስን ብቻ መውደድና ሌሎቹ መጣል ሳይሆን ራስን ወዶ ራስን የወደደ ሰው ሌሎችንም ሊወድ ይችላል። ራሱን ማወድ ሌሎችን ሊወድ አይችልም። ፍቅር ከራስ ነው የሚጀምረው እና ራስን መውደድ፣ ራስን ማክበር፣ ሌሎችን መውደድ፣ ሌሎችን ማክበር አብሮ የሚሄዱ የሶሻል ግዴታ ናቸው እና በሱ ነው እንግዲህ ወደፊት ነው መሄድ የሚቻለው። ሞትን ከኑሮ ጋር አገናኝቶ ምክንያቱም የምንለዩ ነገሮች አይደሉም እና እነሱ መከተል ነው። እስካለን ድረስ ግዴታ አለን በደስታ ለመኖር። እሱ ከተሰማን ራሳችን የሚመች የደስታ ኑሮ እንድንኖር ነው የሚያስፈልገው፣ ያለዛ ኑሮ አይደለም። እስቲ ደግሞ ለሰዎች የሚደረግ መልካምነት ምላሹ ምንድን ነው ይላሉ። ለምሳሌ በመጽሐፎት ላይ በመልካም ስራቸው ከገለጿቸው ውስጥ ሚስተር እና ሚስስ ሬልተን ይገኛሉ። እንደ ሁለተኛ ቤተሰቦት ነው እንደውም የሚገልጿቸው እና ለእርሶ የትምህርት መቀጠል ራሱ ትልቅ አስተዋጽኦ አላቸው። እስቲ ለእርሶ መልካምነት ምንድን ነው? የመልካምነት ምላሽስ ምንድን ነው? እርሶ እየሰሩ ያሏቸው ብዙ በጎ ነገሮች አሉ የመንጪ ፕሮጀክትን ጨምሮ እና እነዚህን መልካም ብለው የሚናገሩት ነገር፣ በጎ ብለው የሚሰሩት ነገር ምላሹ ምንድን ነው? መልካምነትስ ምንድን ነው? እኔ እንደሚመስለኝ መልካም ማለት እኔ መልካም ስሰራ በሃይማኖት ወይም በሌላ ግዴታ አይደለም። እንትን አልፈልግም፣ መልስ አልፈልግም ማለት ሪተርን ማለት ኮምፐንሴሽን የሚባል ነገር አለ። እሱም ፍላጎት አይደለም፣ በገንዘብም ሆነ በሌላ ሰውም። እንደውም ከዛ አንድ ነገር እንዲሸልመኝ ምናምን አልፈልግም እና መልካም ለመልካም መልካም ለመልካም ጉድ ፎር ሴክ ኦፍ ጉድ እሱ ነው። ለምን ብባል ምክንያቱም የደስታ ምንጭ ነች ራሷ ደስታ። እንዴ አንድ ሰው መርዳት፣ አንድ ሰው መደገፍ ራሱ ትልቅ ደስታ የሚያመጣ ነው ለምሰጠው። እኔ ይሄ ትንሽ ይሄንን አንዳንድ ሰዎች ማስተማር ያስፈልጋል። በተለይ በኢትዮጵያ ልመና የሚባል ነገር አለ። ይሄ ልመና በጣም የተለመደ ነው እና ሰው ደግሞ ያደርገዋል እንትን ያለምንም ችግር ያለምንም እንትን። እኔ ረሃብ በመጣብኝ ጊዜ ለመለመን አልፈልግም ነበር፣ በረሃብ እቀመጥ ነበር። ምክንያቱም መለመን አልፈልግም፣ ምክንያቱም የምለምን አንድ እንትን አለ። አንድ እጁን ዘርግቶ ሲቀበል የት ነው ያለው? የምሰጠው የት ነው ያለው? የምሰጠው ላይ ነው፣ የምቀበለው ታች ነው። ይሄ በጣም ደስ አይለኝም። ታች ይሄ ራሱ ምንትን የሚያሳፍር ነው መቀበል እና የምሰጠው ነው የምደሰተው ብዙ ከምቀበለው። እሱ እንትን እሱ ዋጋ እንዲሰጠው ያስፈልጋል ሰው ይህንን። እርግጥ ሰው መረዳዳት አለበት፣ ግን በልመና ብቻ እድሜ ልኩን ለምን አለ መስራትና ራሱን ለመርዳት እየቻለ ልመና ብቻ መኖር አለ። እርግጥ አካለ ጎደሎች አሉ፣ ሌላ ምርጫ የሌላቸው አሉ። ነገር ግን ኑሮ የመረጡት ኑሮ አይደለም። እርግጥ መርዳት ያስፈልጋል፣ ነገር ግን የምደሰተው የምሰጠው ነው እና በራሴ ሴልፊሽ እንደረስ ኖ ራሱ ማለት ይቻላል። ስሰጥ እኔ ነኝ ብዙ ነው የማገኘው፣ ትንሽ ስሰጥ ብዙ አገኛለሁ። እሱ ነው እንግዲህ ሞቲቬሽኑ እንጂ ሌላ ምስጢር የለውም ለእኔ። ለነገሩ እርስዎም በዚህ ቤተሰብ ላይ ሲቀላቀሉ እኮ እርዱኝ ብለው አይደለም፣ እርዱኛል፣ መስራት የምችለው ነገር አለ፣ ይህን እሰራለሁ፣ ስለዚህ ብለው ነው የቀረቡትና ከራስም እንደሱ ነው ስጠይቃቸው፣ ቻሪቲ የሚባል ነገር አልፈልግም። እኔ ጉልበት አለኝ፣ ስራ ለመስራት እችላለሁ። ከገበሬ አካባቢ ነው የመጣሁት። እንትናቸውን ጋርድናቸውን ትንሽ ልሰራ እችላለሁ፣ ሳህን ማጠብ እችላለሁ። ልጅ ነበራቸው፣ ትንሽ ልጅ የ8 ዓመት፣ እሷን መጠበቅ እችላለሁ። ቤት ማጽዳት እችላለሁ።
ለዛ ትንሽ ኮምፐንሴሽን ልክ ምበላበትና ምተኛበትን ችሎታ ከሰጣችሁኝ አውል አፕሪሼት ካልሰጣችሁ ማለት ምንም አልቀየማችሁ ነው ያልኳት ያልኩና በሱ ነው ጀመርኩት። እርግጥ እነሱ እንግዲህ ከአንድ ወር በኋላ ምናምን አዩና የለም ውጪ ማቲር የኛ እንትን ተቀጣሪ አይደለህም ናና ከኛ ጋር ተኖራለ በቃ ሰፖርት ብሎ እንዴት ያለ ደስተኛ ጊዜ ነው ያሳለፍ ነው እነሱም ተደሰቱ እኔም ተደሰትኩኝ እና እሱ እንግዲህ መረዳዳት እዛ ደረጃ ነው ትልቅ ነው ትልቅ ነው ሌላ ዋጋ የለውም እዚህ ትልቅ ከፍ ያለ ዋጋ ነው የማይከፈለው እንትን ኤስቲሜሽን የለው ዋጋ ነው ደስ አይነቱ ገንዘብ ሰጡኝ ኖሮ እዛ አክልም ነበር እና እሱ ነው እንግዲህ ምናልባት ትምህርት ላይ ተማሪዎች ህፃናት እንደዚህ ትምህርት ቤት ሲሄዱ ይሄን ይሄን ነው ማስተማር ሲቪክ እንትን ሲቪክ ኮንታክት ከሰዎች እርስ በርስ እንዴት እንትን አመኖር እንደሚቻል እሱን ማስተማር ትልቅ ነገር ነው ግን የሚያስተምሯቸው ብዙዎቹ ይሄ ማቴሪያል እንዴት አርጌ ገንዘብ አግኝቼ ሀብታም ሆናለሁ እንደዚህ አይነት እና አንዳንድ በጣም መጥፎ ነገሮች አሉ ለሰው ሁኔታ እንደምመስለኝ አንድ እንትን ሁሉ ጊዜ ገንዘብ መከመር ይህልም አለ እሱ አለ ራሱ ገንዘብ እንትን ደስታ የሚያመጣ አይደለም እሱ የተወሰነ ያስፈልጋል ከዛ እንትን አክብሮት የምፈልጉ አክብሮት አሉ አክብሮት ከዛ በኋላ እንትን አንድ ነገር ሰድቼ እንኳን እያሉ እንትን ኮንግራቹሌሽን እንደዚህ አይነት ምንድን ነው ኬፌም የምባል ነገር አለ እሱ ላይ ምሮጡ አሉ ያ ሁሉ ጊዜ ማጥፋት ነው ዋጋ የለውም ምንም አመጣም ብቻ አልጋችን ውስጥ ገብተን በምንተኛበት ጊዜ ብቸኛ ነን ብቸኛ ሆነን ስንገባ ምንድን ነው የምናስበው ምንድን ነው ዛሬ ምንድን ነው የሰራሁት ዛሬ ምን ጥሩ ነገር ነው የሰራሁት እሱን መቁጠር ሲቆጠር ብዙ ነገር የለም ብዙዎቹ ምንም አልሰሩም ማንን ነው የረዳሁት ለራሴስ ምን አደረግኩ ጠቃሚ ነገር የጀሮቼ ይርቅት ይህን ገንዘብ አገኛለሁ ምናምን ለዚህ እሱ እንትን ስደመር ዋጋ የለውም ኢንፋክት ይሄ ደስታ ምንጭ አይደለም ያው እርሶ ቀደም ብለዋል ስለራሶት ብዙ መናገር እንዲያረኩኝ ብለው አይናገሩም ግን ደግሞ የሚታይ የሚሰሩት ነገር አለ ይህንን እንዲናገሩ ለሌላውም ትምህርት ነው የሚሆነው እሱ ያደረጉት ነገር ምን ምንድን ነው በሀገሮች ውስጥ የሰሯቸው ብዙ ስራዎች አሉ እንግዲህ እኔ እንትን ብዙ እንትን አሁን መጽሐፌም ውስጥ ብዙ አልጻፍኩም ስለሰራሁት ምክንያቱም እሱ እንትን አይደለም ምንም ፈልገው እንትን የለም ግን በሱ ነው የምኖረው አሁን በተለይ ጡረታ ምናምን ከወጣ በኋላ እሱ ብቻ ነው በጣም ነው ብዙ የምሰራው ደግሞ ያው እንትን ይሄ ሂማኒቴሪያን የሰው እርዳታ በሱ ነው የምኖረው እና እርግጥ ትምህርት ቤት ትምህርት አለ ህክምና አለ እኔ ያለኝ ችሎታ በሱ ነው ብዙ አስተማሪ ነበርኩኝ እና ልጆች እንዲማሩ እሱ እና አንድ ማስመሪያ እሱ ነበር ለምሳሌ ወንጪ ሲኔ ሲወለድ ትምህርት ቤት የሚባል ነገር የለም ምንም መንገድ የለም መኪና የለም ምን የለም ነገር ግን ከዛ በኋላ አሁን ራሴ ችሎታ ሲኖረኝ ትምህርት ቤት እንዴት መፍጠት እችላለሁ ብዬ ብቻዬን ሳልሆን ብዙ አሉ ግን እንደዚህ አይነት አስተሳሰብ ያላቸው ጓደኞች እና ድርጅት ፈጥሬ መጀመሪያውን የሰራ ነው ወንጪ ትምህርት ቤት ነው እና የዛሬ ዓመት ትምህርት ቤት ተፈጥሮ ልጆች ይማራሉ ተምረዋል ወደ ከፍተኛ ደረጃም ሄደው ትምህርታቸውን ተምረውና ወደ ስራ የተሰማሩ አሉ እሱ ትልቅ ደስ የሚለኝ ነው ግን በየጊዜው ብዙ ሰዎች በጣም ደስ ብሏቸው ይኖራሉ ትምህርት አለ ህክምና እንግዲህ እኔ ሜዳ ነው እኔ በየጊዜው እድሜ ልኬን የሰራሁበት ስለሆነ ህክምና በጣም አስፈላጊ ነው ጤና ከሁሉም በልጥ ሀብት ነው አንድ ሰው ጤናማ ካልሆነ ብዙ ነገር ያለው ሀብት ሁሉ ዋጋ የለውም እና የጤናን ማስከበር እና የታመሙትን መርዳት ትልቅ ነገር ስለሆነ ይሄ እንትን ትልቅ ክሊኒኮች ፈጠርን አምቡላንስ አመጣን ሰዎች በቃ በብዙ አካባቢ እንደ ጤናማ እንደሆኑ እሱ አድርገናል አንዳንድ ነገሮች እርግጥ የማይሟሉም አሉ ሰዎቹ ራሳቸውን ደግሞ መርዳት አለባቸው በገጠር አካባቢ እርግጥ ሰዎቹ ብዙ ትምህርት ስላላገኙና ገንዘብ አንድ ብር ዋጋው ምን እንደሆነና እንዴት መጠቀም እንደሚያስፈልግ እሱም ትምህርት ያስፈልጋቸዋል አልተማሩም እና
ግን ብዙ ወከረን ነበር ይሄ ኮሚኒቲ ዲቨሎፕመንት የሸማኔ ትምህርት ለሴት ልጆች ትምህርት ቤት የነበሩት ሴት ልጆች የሸማኔ ምናምን ሸማኔ ከተረን ሸማኔ እንዴት እንደዘራ ተደርጎ በደም ሰርቶ ነበር 20 ወርኪንግ ፖስት ምናምን ነበር እና እንዴት ያለ ቆንጆ ልብስ እና ሻል ምናምን በዝወጥረው እሱ ሲደረግ ገና እንግዲህ ያሻል የቦታው እንደዚህ አዲስ አበባ እንደዚህ መሸጥ ሲጀምር ገንዘብ መጣ ያ ገንዘብ እንዴት እንጠቀማለ ሲባል የምማሩት ልጆች አሉ ያ 14 15 16 አመት ሴት ልጆች ናቸው እነሱ ነበር የመረጥ ነው እና እነሱ አባቶች ምን ይላሉ ያ ገንዘብ የኔ ልጅ ነች የሰራችበትና ወደ እኔ መምጣት አለበት ብሎ አስተማሪው ነው ከኛ ከአዲስ አበባ መጣ ነው ዶርዜ ሰው ነበር በጣም ባለስልጣን እንትን የሸመና ስራ እሱን አስገድዶት ገንዘቡን ወስዶ ሄዶ አለቀ የተጠበት ነበርና እሱ ብዙ ነገር አከሽፎታል እዛ የቆጮ ጥሩ ቆጮ ነው ያለው እንጂ the best ቆጮ ነው ከጉራጌ ያገኘው የተሻለ ያንን ቆጮ ኮኦፕሬቲቭ ፈጥረን እስቲ በእንትን በቫኩም እንትን ፓኬጅ እዛ ሰርተው እንግዲህ 6 ወር አድኖት አመት ለመቀበል የሚችል ነውና እሱን ኤክስፖርት አደርጋላችሁ አዲስ አበባ ታመጣላችሁ ተብሎ ማሽን ተገዝቶ ምን ተብሎ ግን ልስማሙ አልቻሉ አይስማሙም ሰዎቹ ምክንያቱም ገንዘብ ትንሽ ገንዘብ ስመጣ መጣላት ይመጣልና እሱ አለ ይሄ እንትን ወንጪ አይቃለ ዛይቁ ላይ ጀልባዎች አሉ ወደ 20 ጀልባዎች እንትን በእንትን በጅ ምንነዱ ምክንያቱም ዲዘል ምናምን እንደገባ አልፈልኩም ነበርና ፖሊሽን እንዳያመጣ ያንን ለትምህርት ቤቱ ሰጠን ትምህርት ቤት ጊዜ ልጆች አዘይ ስኩል ቦት ስኩል ባስ እንደምባለው በሱ ትምህርት ቤት ይሉ ነበርና እነሱ ደሞ ትምህርት ቤት ባሉ ጊዜ አባቶች ወስደው ለቱሪስት ማመላለሻ እንዲሆን ነበር ያንን ሁሉ በደንብ አልተጠቀሙበት ምርግጥ ባት መርከቦቹ አሉ ግን ማህበር ለፈጠሩና አብረው ሊሰሩ አልቻሉም የፈረስ ማህበር አለ ፈረስ የሚያመላልሱ ትልቅ ቱሪስት ቦታ ነው አሁን እንደመሰማው ይሄ አሁን ነው የዛሬ 15 ቀን ነው የዛሬ 3 ሳምንት ዶክተር አብይ ጠቅላይ ሚኒስትሩ ወንጪ ሶስት እንትን ፕራዮሪቲ ዞን ብሎ የቱሪስትም ለመፍጠር ስለመፈልግ ወንጪ አንዷ ነች እና እኛ እስካሁን የሰራንበትን ፕሮጀክት እነሱ እንግዲህ ምናልባት ባላቸው በመንግስት ደረጃ ወደ ሪያሊቲ ሊፈጥሩት ነውና እኛ ጀመርነውን እነሱ ሊቀጥሉት ነውና በጣም ጥሩ ነገር ነው ስለ ወንጪ በፍጹም አልቸገርም ወደፊት ደህና ሄደዋል ከዛ ሌላ ደግሞ ህክምና እንግዲህ በሱ ብቻ አላቆምኩም የሰርጂካል ካምፔን እና ሚሽን ሰርጀኖች ነርሶች አነስቴዚዮሎጂስት ብናምን ይዤ መጥቼ በነፃ ኦፐሬሽን ማድረግና ያለውን ቲም ማሰልጠን በተለይ በላፓሮስኮፒ እሱን እንግዲህ በሶስት ዓመት ሳይክል ድሬዳዋ ጨጓራ ሆስፒታል ከዛ መቀሌ አይደር ሆስፒታል ሄደን ሰርተን ነበር እሱ እንግዲህ በነፃ መሰራበት ነው ኦፍ ኮርስ እኔ እንግዲህ ፓዮኒር የሚባለው ከጀመሩት የላፓሮስኮፒ አስተማሪዎች ነኝ እና አለም ሬስ አስተምር ይችን ነገር ወደ ኢትዮጵያ ማምጣት አለብኝ ብዬ እሷንም ቴክኒኮሎጂ አመጣሁና ትምህርት ቤት ፈጠርኩኝ እዚሁ አዲስ አበባ ጥቁር አንበሳ ሆስፒታል እና አፍሪካን ስኩል ኦፍ ላፓሮስኮፒክ ሰርጀሪ የሚባል ፈጥሬ ሰዎች እርግጥ እዚህ አሰልጥኛለሁ ከአፍሪካ ሌላ ከአፍሪካ ሀገርም የመጡ ይሰለጥኑ ነበር ግን በደንብ ማካሄድ አልተቻለም ረዘመ እንትን ጊዜ እሱን ሁሉ ቀላል አይደለም የእንትን ምንድነው የአድሚኒስትሬሽን ችግር ስላለ ተቀባይነቱም ጥሩ ስላልሆነ የተማሩት ተማሩ ያልተማሩት እርስ በርሳቸው ተምረዋል ሌላም ቦታም ይሄዱ ተምሮ ለማንኛውም ቴክኖሎጂው አለ ግን እንደፈለኩት አይደለም አጠቃሚ የተፈለኩት ደረጃ አልደረሰም ግን ይሄ ነበር እንትን ያለኝ እቅድና የሰራሁበት ብዙ ፊልድ ነው ግን እንጃ
በቂ አይደለም ነው ምንም ለራሴ ይዘራውት በቂ አይደለም በቂ አይ ይዘፋል እና አይ ሆፕ ሌሎቹ በቃ ይቀጥሉና እኔ ማሁን ማቆም አላቆምኩም የኮቪድ ባይመጣ ኖሮ እንትን ነበረኝ ፕሮጀክት ነበረኝ ጅጋ ለኔ ጀምር ነበር እንትን ሰርጂካል ማሽን ዘልና እናስተምር ነበር እና ደግሞ አንዳንድ በጣም ትልቅ ኦብስታክሎች አሉ ለምሳሌ የላፓሮስኮፒ እንዳልኩት ይሄን ቴክኒክ እንግዲህ አንዱ ከፈጠሩት አንዱ ነኝ እሱን ኢትዮጵያ ውስጥ ሳስገባ እርግጥ አዲስ አበባ ዩኒቨርሲቲ እና መቀሌ ጎንደር ደሱ ዘይሰራ ነበር ሌላ ቦታ ግን አይቻልም እና ሰዎች ደግሞ ገጠር መምጣው እንትን መታከም ማይችሉም በግል ሆስፒታሎች ምናምን ነበር የነበረውና አይችሉም እና እኔ ያሰብኩት ጦርነት ሲወጣ ዘዎች እኔ ድሮ በሽተኞቼ እኔ ድሮ ባልደረቦቼ ስጦታ ሳንሰጥ ከትድን ብሎ ምን ትፈልጋለህ አሉኝ እኔ የምፈልገው በቃ አንድ ላፓሮስኮፒ መሳሪያ ብትገዙልኝ ደስ ይለኛል አልኳቸው ያንን ኦፍ ኮርስ ገዙት ወደ 100 ሺህ ዩሮ ምናምን ፈጅ ነው ብዙ ገንዘብ ነው እና እሱን እኔ እንግዲህ ናይቭ ምንም ሳላስብ አስኜ አዲስ አበባ ስመጣ ፕሮጀክት የምንነበርኝ ብዙ ኮንፈረንስ ማድረግ ያለው እዚህ ሞባይል ላፓሮስኮፒክ ሰርጀሪ ይመለው ማለት ተንቀሳቃሽ ምክንያቱም ባን ፒካፕ ላይ ተጭኖ የትም ቦታ ሄዶ ስቲሜን ይዤ በቃ ወዳው ራሴ መገጣጠል ስለምችል በቃ በነፃ ሰዎቹ እንዳቀምበት ነው የፈለኩት እና እዚህ ወበገጠ ሆስፒታሎች ደሴ ሆነ ጅማ በየቦታው ሄጄ አንድ ሳምንት ስራ እንደዚህ ሰዎች ተተላክሞ እነሱ ለመስራት ነው የፈለኩት ነገር ግን ይሄ የማይታወቅ ነገር ኢትዮጵያ ውስጥ ይሄን ማስገባት ከፈለክ የንግድ ፈቃድ ማውጣት አለብህ እኔ ነገር ያለሁም ገንዘብም ላግኘት አልፈልግም እንዲሁ ልሰራበትና ለሰው እንደርስ ነው የፈለኩት በነፃ ስላቸው አይሆንም ብሎ ሁለት ዓመት ጉምሩክ ተቀመጠ ከዛ ወደ ሌላ ሀገር ለማላክ በመዘጋጅበት ጊዜ አንድ ሆስፒታል ወደዛ ክብት መልስ ስጦታ ሰጠንና እኛ እናስገባለን አሉና እኛ እንደዚህ ላንድ ሆስፒታል ሰጠውት እዚህ ስሙን አልተገሰሁም አዲስ አበባ ውስጥ እዛ ገባ አንዳንድ ሄጄ ሰራሁበት ከዛ እኔ ከቆምኩ በኋላ እንዲሁ ቁጭ ብሏል እሱ ለምሳሌ በጣም ትንሽ ሰዎቹ አሁን የሰጡኝ አውሮፓ ያሉት ምን አረክስሉ በቃ ሰራውበት ትንሽ ግን ብዙ አልሰራም ይቁጭ ብለዋል እላቸዋለሁ እሱ ትንሽ ተሟላው አልችልም ለማለት አልችልም የሚጎሉ ነገሮች አሉ ነገር ግን የተቻለኝን ሰርቻለሁ አሁን ደግሞ ከመጻፎት የተገለጸው ታሪክ ወደ ድሮ ለመለሱት እርሶ ከአራት ዓመታት ትምህርት በኋላ ወደ ቤት ሲመለሱ ታስወታናሽ የሆነች ሴት ልጅ ሊድሮት ቤተሰብ በደስታ ሲያናግሮት የእርሶ ቅድ ግን ረጅም ጊዜ የሚወስድ የረጅም ዓመታት የሚፈሽ ትምህርት መማር ስለነበር ያንን የቤተሰብ ሀሳብ አልተቀበሉትም ነበር። በህይወት ውስጥ ሰዎች በራሳቸው እይታ መልካም ነው ብለው ያሰቡትን እንድናደርግ ሲገፋፉት አንዳንዴ ትክክል አለመሆኑን ብናውቅ ራሱ ደፍረን አይሆንም ማለት ማንችልባቸው አጋጣሚዎች አሉ። እና እንደዚህ አይነት ውሳኔዎችን መወሰን የሚጠይቁ አጋጣሚዎች ሲፈጠሩ ሰዎች እንዴት ላመኑበት መቆም ይችላሉ? ያንን ለመመለስስ አይሆንም ለማለትስ ድፍረት እንዴት ነው? አንዳንድ እንግዲህ አንድ ውሳኔ ሲደረግ ራሱ ያንዳንዱ ሰው አንድ ውሳኔ ሲወስድ ሁልጊዜ ብዙ እንትን እንደ ወሊድ አይነት ጭንቀት ከጭንቀት ጋር የተያያዘ ነው። ቀላል አይደለም። እና እንግዲህ እኔ ስንት ዓመቴ ነበር እንጃ ወደ 16 ዓመቴ ነው ምናምን ነው ስመለስ እና ቤተሰቤን ሳይ በቃ እነሱ ትልቅ ደስታ ያለው ዜና አለ እና ብሎ እንግዲህ አንዲት የ14 ዓመት ልጅ በቃ እንዳልተለመደው የእሷ አባትና እናት መጥተው እጄን ጠየቁ እንደዚህ አይነት ነገር እና ደሞች ወደዱ ቤተሰቦች ነበሩና በቃ ደስታ ነውና በቃ ታገባ ሴት አዘጋጅን ይኸው መጣለች ቆንጆ ልጅ ምናምን ነው እኔ እንግዲህ እነሱ ያ ባልታ ኦፍ ኮርስ አላሰቡም እኔ
ይሄንን እርግጥ አስተሳሰብ እኔ መጀመሪያ ይሄ አሬንጅድ ማሬጅ መባለው ሰው ሳይመርጥ ያልመረጥኩትን ሴት ልጅ አግባ ማለት ራሱ ፕሪንሲፕል ማይቀበል ነበር ከዛው ጊዜ ጀምሮና እሱ ትክክል አይደለም። አንድ ሁለተኛ በ16 ዓመቴ ማግባት አልችልም። 34 ዓመቷ ነው። ሌላ ብዙ ነገር ስራዎች አሉ ከማግባት በፊትና በማይሆን ነገር ነው። ነገር ግን አባቴና እናቴ እንደዚህ ሲሉኝ እርግጥ አላሰቡም ማለቀየሬን። እንግዲህ ብዙ ለብዙ ዓመት ከነሱ ተለይቻለሁ። ስመለስ እንደ ድሮ እንደሚያደርጉት የታላቅ ወንድሜ እንደዳሩት አይነት ነው እንደሱ መስሏቸዋል። እኔ እስቲ ጊዜ ስጡኝ ብዬ እንግዲህ መመለስ አልቻልኩ። ወጥታ ሳስብበት ምንም ምርጫ የለኝም እንግዲህ መልሱ የለም ማለት ነው። እሱን እንግዲህ እንዴት በምን ፎርም ነግራቸዋለሁ እነሱን ሳላስጨንቅና በተለይ የልጅቷ አባትና እናት አሳዝኖኝ ነበርና እንዴት ነው ምን መልስ ነው መሰጠው ብዬ አስቤ መጣሁ። እንደ አጋጣሚ እንግዲህ አባቴ ትልቅ እንትን አዋቂና ጥሩ አስተሳሰብ ያላቸው ስለነበሩ ልክ እንደ ግና ከፊቴ አዩት ምን አይነት አስተሳሰብ እንዳለኝና የምትለው እሺ ማለት አይደለም ወይ ማለት ገባቸውና ምንም ብዙ መግለጫም አልፈለጉም። ገባቸው እርግጥ አንተ አስተሳሰብ ተቀይሯል፣ ትምህርት ቤትም የሄድክበት ምክንያት ይሄ ነው፣ እኛ ይሄ ማለት ስላልገባን እኛ ጥፋተኛ ነን ብሎ እንዴት ያለ ግሩም የሆነ አነጋገር አነገረኝና በቃ ይቅርታ ጠይቆ ይሄ እንግዲህ ትልቅ እንትን እድል ነው። አባትና እናት እንደዚህ የሚያስቡ ሄደው እንግዲህ አንድ ቀን ሙሉ ከልጅቷ አባትና እናት ጋር ተነጋግረው ሳይጣሉ ምን ሳይሉ በሀዘንም ቢሆን ምን ነገሩን እንዲቀበሉ አደረጉትና በእሱ ነው የቆመው። እና እሱ አንድ ሰው እንግዲህ አንድ ትልቅ ችግር በኑሮ ላይ በተለይ ወጣቶች ምን እንደምንፈልግ ማወቅ አለብን። እሱ ቀላል አይደለም። እሱ ትልቅ ነገር ነው የምንፈልገው ማወቅ። እሱ ትልቅ ነው። ከእሱ ካወቅን በኋላ በምን መንገድ ደርስበታለሁ ሌላ ነገር ነው፣ በኋላ ይመጣ ነገር ነው። ግን መጀመሪያ አንድ ነገር መምረጥና ይሄን ማድረግ እፈልጋለሁ ካሉና መሰረት ከጣሉ ሌላው ነገር ሁሉ ሊቀለል ይችላል። እና እኔ የምፈልገውን አቅ ነበርና እንዳጋጣሚ እንግዲህ የማልፈልገውን የማይሆነውን ነገር እኔ እንዴት የማይታሰብ ነገር ሊያስደርጉኝ ነበርና እሱ አይሆንም። እሱ ትምህርት ያስፈልጋል። የትምህርት ጉለት ነው ማለት ልጆች በተለይ ሴቶች ገና እናቴ በ12 በ13 ዓመቷ ነው ያገባችው እና እኛ የመጀመሪያ ልጅ በ14 ነው በ15 ዓመቷ ነው እና እሱ ትልቅ እንትን ነው። የማይሆን ነገር ነው። ገና ህፃን ናቸው፣ አዶለሰንት እንኳን አይደሉም። እና እሱ ብዙ ጎጂ ነው እና እሱን እንግዲህ ተማስተማር ሴቶችን በተለይ መብደም ማስተማር ትምህርት ቤት ከተማሩ እንትን ይሄ ሁሉ ሊቀር ይችላል። እና እንግዲህ የሚመጣ ነገር ነው ከእንትን ጋራ ከድርጅት ዲቨሎፕመንት ጋራ ሚሄን ነው።